አንድ አምላክ በሚሆን በአቦል በመንፈስ ቅዱስ ስም በማመን በመጋቢት ወር የሚነበብ የሚጸለይ የክርስቶስ ዘምራን ገድል ለመጻፍ እንጀምራለን። ልመናዋ አማላጅነቷ ከወዳጇ ከወልደ ማርያም ከወለተ ገብርኤል ከሕዝበ ክርስቲያኑ ጋር ዘላለሙ ይኑር አሜን። ከብዙ ዘመን በኋላ በዓለም ላይ ከጽንፍ እስከ ጽንፍ እስከ አጽናፍ ቸነፈር ተልኮ ብዙ ሕዝብ አለቀ። በየሰው ቤት ሁሉ ዋይታና ለቅሶ ብቻ ሆነ። በዚህ አይነት ችግርና መከራ ለሶስት ዓመት ያህል ተቀመጡ። ከለታት በአንደኛው ቀን እናታችን ክርስቶስ ዘምራ በባዕቷ ተቀምጣ ሳለች ከእግዚአብሔር ዘንድ ለሰው ልጆች ሁሉ ምሕረትን ትለምን ዘንድ መንፈሷ አነሳሳት። ከዚያም ቤቷን ዘግታ በባዕቷ ለብቻዋ ተቀምጣ ሳለች ከቸነፈር ወገን አንዱ መጥቶ በቤቷ ደጃፍ አጠገብ ተቀመጠ። በተቀመጠም ጊዜ የቤቱ በር አውቃ ተከፈተችለት። ወደ ቤትም ገብቶ የእግዚአብሔር ባለሟል ክርስቶስ ዘምራ ሆይ እንዴት አለሽ? አላት። እሷም ሰላምታህን እቀበል ዘንድ አንተ ማነህ? ስትል መለሰችለት። እሱም ስሜ በድል አስፋር ሲሆን አመጣጤም ከሩቅ አገር ነው አላት። በምን ምክንያት ወደ እኔ መጥተሃል? አለችው። ከአንቺ ጋር ለመጨዋወት ወይንም ለመወያየት ነው አላት። እሷም በል እስኪ እንወያይ ወይም እንጨዋወት አለችው። በዚህ ጊዜ የበሬ ሥጋ ይዞ ስለነበር በቢሏ ዘለዘለው። በቤቱ ደጃፍ የራሱ ሁለት ውሾች ተኝተው ይጠብቁት ነበር። በዚያን ጊዜ በያዘው ካራ ያንን ሥጋ እየቆራረጠ ለእነዚህ ውሾች ጣለላቸው። በዚህ ጊዜ አንዱ ውሻ ብቻ ሥጋውን ወስዶ ይበላ ጀመር። ሁለተኛው ውሻ ግን አይበላም ነበር። እሷም የውሾቹን ጌታ አንደኛው ውሻ ሲበላ ሌላው ወይንም ደግሞ ጓደኛው ለምን አይበላም ብላ ጠየቀችው። በዚህ ጊዜ ያ ዝም ብሎ የተኛው ውሻ በሰው አንደበት ወይም ቋንቋ እንዲህ ሲል ተናገራት። ከቶ የሰው ልጅ ይመስል ጓደኛዬን ልነጥቀው ወይም ልቀማው ይገባልን? እኛስ ሕግና ሥርዓት አለን። የጌታችንን ትእዛዝ በመፍራትና በመንቀጥቀጥ እንጠብቃለን አላት። እሷም ይህ ውሻ እንዴት በሰው አንደበት ወይም ቋንቋ ልናገር ቻለ በማለት ፈጽማ ተደነቀች። በዚያን ጊዜ የእነዚያ ውሾች ጌታ ይኸውልሽ ውሾቻችን በሰው አንደበት ወይም ቋንቋ ለመናገር ይችላሉ። እኛም እንደዚሁ የፈጣሪያችንን ትእዛዝ እንጠብቃለን። ሕጉንም እንደናንተ አንተላለፍም። አታመንዝሩ ተብላችሁ ታዛችኋል፣ እናንተ ግን ታመነዝራላችሁ። አትስረቁ ተብላችኋል፣ እናንተ ግን ትሰርቃላችሁ። አትግደሉ ተብላችሁ ታዛችኋል፣ እናንተ ግን ትገድላላችሁ። እንደዚህ እያደረጋችሁ የእግዚአብሔርን ትእዛዝ ስለምትተላለፉ በዚህ ላይ በእርሷም ላይ በምትኖረው ሁሉ መዓት ይታዘዝባችኋል አላት። የእግዚአብሔር ባለሟል ክርስቶስ ዘምራ ሆይ ስሚ፣ ልንገርሽ፣ ከፈጣሪ ዘንድ ትእዛዝ በወጣ ጊዜ እኛ ደግሞ በመላእክት አለቃ በቅዱስ ሚካኤል ቃል እንታዘዛለን። እሱም ሰውን ትቀስፉ ወይም ትገድሉ ዘንድ እግዚአብሔር ፈጥናችሁ ከሀገራችሁ ውጡ ብሏችኋል ብሎ ያዘናል። የመላእክት አለቃ ቅዱስ ሚካኤልም ይህን በሚነግረን ጊዜ እጅግ አድርገን እንንቀጠቀጣለን። በዚህ ጊዜ መኳንንቱን መሳፍንቱን ሁሉ ከንጉሳቸው ጋር ይመካከሩ ዘንድ ወደ ንጉሳቸው ይሰበሰባሉ። ንጉሱም እናንተ መኳንቶችና መሳፍንቶች ሂዳችሁ ከሚስቶቻችሁ ተማከሩ ወይም ተሰነባበቱ፣ ተማክራችሁም ፈጥነን ወደ ታዘዝንበት እንውጣ፣ እግዚአብሔር በመዓቱ እንዳያጠፋን ይላችኋል። መኳንንቱና መሳፍንቱም ፈጥነው ሄደው ከሚስቶቻቸው ጋር ይማከራሉ።
ከዚያም ንጉሱ ከመቋንንቱ መሳፍንቱ ጋር ፈጥኖ ወጣ ጊዜ ከኛው ወገን ልጅ አዋቂ ሳይባል ማንም ሳይቀር ሁሉም በየወገኑ ፈጥኖ ይመጣል። እግዚአብሔር ባለሟል ክርስቶስ ሰምራ ሆይ ስም ይልንገርሽ። እግዚአብሔር ካዘዘን ቦታ በደረስን ጊዜ ንጉሱ ወደ ቤተ መንግስት ወይም ወደ ንጉሱ አዳራሽ ይገባል። መኳንንቱና መሳፍንቱም ወዳቻቸው ወደ መኳንንቱና ወደ መሳፍንቱ እልፍኝ ይገባሉ። ከኛ ወገን ማንም ቢሆን ከቶ የመላእክት አለቃ የቅዱስ ሚካኤልን ትእዛዝ የሚተላለፍ የለም። እነሆ እንደታዘዝነው ሁሉንም ፈጽማለን እንጂ እንደናንተ የሰው ልጆች ትእዛዝ አንተላለፍም። ንጉሱ ንጉሱን ይገድላል፣ መኳንንቱም መኳንንቱን ይገድላሉ፣ መሳፍንቱም መሳፍንትን ይገድላሉ፣ ወጣቶቹም ወጣቶቹን ይገድላሉ፣ ሕፃናቱም ሕፃናትን ይገድላሉ፣ ሴቶችም ሴቶችን ይገድላሉ፣ የወንድ አገልጋዮችም የወንድ አገልጋዮችን ይገድላሉ፣ የሴት አገልጋዮችም የሴት አገልጋዮችን ይገድላሉ። ማንም ቢሆን ያላቻው ወይም ከአቅሙ በላይ የሆነውን ሊገድል አይችልም። ስለሆነም በዚህ ሕጋችን ጸንተን እንኖራለን። የመላእክት አለቃ ቅዱስ ሚካኤል ፈጥናችሁ ወይም ባስቸኳይ ወደ ሀገራችሁ ተመለሱ ባለን ጊዜ እየፈራን እየተንቀጠቀጥን ፈጥነን እንመለሳለን፣ ወደ ቤታችንም በሰላም እንገባለን። እስከ ዕለተ ሞታችን ድረስ በዚህ ሁኔታ እንኖራለን። ክርስቶስ ሰምራ ሆይ ዳግመኛ ሌላ ነገር ልንገርሽ ስም። ምናልባት ሰው ውሃ ይወስዳቸዋል፣ ጅብ ይበላቸዋል ቢሉሽ ከዚህ እኛን የሚነካን ነገር የለም አላት። ይህንም ተናግሮ በጣና ባህር ላይ በእግሩ እየሄደ ከደብረ ዳጋ ደረሰና እናታችን ክርስቶስ ሰምራ ወዳለችበት ተመልሶ መጣ። ከዚህም በኋላ ከእንግዲህ ወደ ሀገሬ ተመልሼ መሄዴ ነው። የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ ነገር ግን በቅድስት ጸሎትሽ አትርሺ ብሎ ተሰናበታት። እሷም ሂድ እግዚአብሔር በሰላም ወደ ቤትህ ያግባ ብላ አሰናበተችው። ልመናዋ፣ አማላጅነቷ ለወዳጇ ለወልደ ማርያም ለወለተ ገብርኤል ለሕዝበ ክርስቲያኑ ይደረግላቸው ለዘላለሙ አሜን።